ለኛ አከባቢ መንከባከብ ውበት ከመጠበቅ የዘለለ ነው። እየደጋገመ የሚመጣንን ድርቅና ረሃብ ከማስወገድ አንፃር ነው የምናየው። ለዚህም ነው በዘንድሮ ክረምት ከወትሮ በተለየ መልኩ 4 ቢሊዮን ችግኝ ለመትከል እቅድ የተያዘ ሲሆን ይህንን እውን ለማድረግ የሁሉም ኢትዮጵያውያን ርብርብ ይጠይቃል። ከዚህ የአረንጓዴ እቅድ ጋር ተያይዞ ሁሉም ኢትዮጵያውያን የሚሳተፉበት 200 ሚሊዮን ችግኞችን በአንድ ጀምበር የምንተክልበት የአረንጓዴ አሻራ ቀን የፊታችን ሐምሌ 22 ስለሚከናወን ለተከበረው ምክር ቤት አባላትና ለኢትዮጵያውያን በሙሉ የሚጠበቅብንን እንድናደርግ በዚህ አጋጣሚ ጥሪዬን አስተላልፋለሁ።